እንደምን አደርሽ? ደህና አደርሽ? ሰላም ነሽ? እግዚአብሔር ይመስገን። እግዚአብሔር ይመስገን። አያል ኮምፖስት ልናዘጋጅ ግባቶችን ሰብስበሽ ጠብቂ ብለን ነበር። ሰብስበሻቸዋል? አዎ፣ እንግዲህ ባቺ ነገር ሁሉን ነገር ኮምፖስቱን ለማዘጋጀት ሰብስቤ ጠብቄሽ፣ ሁሉንም ነገሮች ሁሉንም ግባቶች አዘጋጅተሽ ጠብቀሽናል። ከመሬት በላይ ያለውን ነው ከመሬት በታች ያለውን ነው የምታዘጋጅ? ምክንያቱ ምንድን ነው? እኔ አሁን ማሳጊሽ እንግዲህ ሰርቼ ከመሬት በላይ ነው። ይህ በመሬት በታይ ግና ጉድጓድ የእኛንም ጉልበት ስለሚፈጅ አርወትም እንትን ስለሚፈጅብነን ከመሬት በላይ አዘጋጅቼ ነው ሰርቼ ማሳጊ። ጥሩ አያል፣ አንቺ እንደገለጽሽው ሁለት አይነት የኮምፖስት አዘገጃጀቶች አሉ። እነዚህም ከመሬት በላይና ከመሬት በታች ነው የሚባሉት። እነዚህ ከመሬት በላይና ከመሬት በታች የምንላቸው ከመሬት በላይ በታች የሆነው ጉልበትና ብዙ ግብዓቶችን ይጠይቃል። ይሄ ግን አንቺ ያዘጋጀሽው ከመሬት በላይ ያለው በ20 ሴንቲሜትር ተቆፍሮ የሚሰራው ጉልበትንም ይቀንሳል፣ ግባቶችንም በተገቢው መንገድ ይገኛል። ስለዚህ አሁን ደግሞ አንቺ የምትሰሪውን ኮምፖስት ንሂድና ግባቶቹን ማሳይኝ፣ ስራውንም እንጀምረው። ጥላው ስር ነውና የሚሰራ እንሂድና ላሳይሽ። ያልሽ ይሄ ተዘጋጀ ኮምፖስት ይሄ ነው እንግዲህ። ቦታው መመረጥ መጀመሪያ ሳይዘጋጅ ቦታ መመረጥ አለበት። የባህር ዛፍ ስር ያልሆነ የጥድ ስር ያልሆነ ቦታ ይመረጣል። ጥላ ቦታ የሆነ እዚያ ላይ ጎርፍ የማይገባበት መመረጥ አለበት። በተጨማሪ ቁመቱ 3 ክንድ፣ ስፋቱ 2 ክንድ፣ ጥልቀቱ ስንዝር አድርጌ አዘጋጅቻለሁ። እሻያል፣ አንቺ ያዘጋጀሽው ኮምፖስት ለጓሮ አትክልት የሚያገለግል ነው። ግን ለማሳና ለማሳ የሚያገለግል ሲሰራ 4 ሜትር በ5 ሜትር ነው የሚሰራ። ይሄ ማለት 20 ሜትር ክብድ ማለት ነው። ጥልቀቱ 20 ሴንቲሜትር እና ቦታው በሚመረጥበት ጊዜ ከባህር ዛፍና ከጽድ ስር ያልሆነ ከሌሎቹ ጥላ ቢሆን ችግር የሌለውና ለጎርፍ ያልተጋለጠ ለፀሐይ ያልተጋለጠ ለንፋስ ያልተጋለጠ ቢሆን አማራጭ አለው። ስለዚህ አሁን አንቺ ወደ እንትን ያልሸቸውን ግባቶች ታሳይኝና ወደ ስራው እንገባለን። ይኸው ጉድጓዱ ተዘጋጅቷል። አሁን ደግሞ ወደ የሚያስፈልጉ ግባቶች ወደ አረንጓዴ ቅጠሎች። አረንጓዴ ቅጠሎች ስንጠቀም የምንጠቀምባቸው ፍሬ ያላፈሩትን እንደገና ባህር ዛፍ ቅጠል ያልሆኑ ነው የምንጠቀምባቸው። ይህ ደግሞ የምንጠቀመው የከብቶች እበት ፉጎችን የበጎችን ሁሉም ነገር ተጠቃሚ ነው። ይህ ደግሞ የጫካ አፈር እንጠቀማለን። ሌላው ግብዓት ደግሞ የምንጠቀም የእንጨት አመድ እና ደግሞ ውሃ ደግሞ በቀጥለ መጨረሻ አገዳ ከተይ የሚነጠፉ እንደገና የሙቀት መለኪያ 4 ክንዶች ሰዎች የመለኪያ ሸንበቆች። እሺ፣ እንግዲህ አንቺ እንደገለጥሽ ኮምፖስት ለማዘጋጀት ግባቶች ያስፈልጋሉ። ይሄም ሲባል መጀመሪያ አካፋና ዶማ ጉድጓድ ለመቆፈር፣ ጉድጓዱ ከተቆፈረ በኋላም የሚያስፈልጉ ግባቶች አገዳ፣ አረንጓዴ ተክሎች፣ እበት፣ የጫካ አፈር እና የእንጨት አመድ፣ ውሃ እና ሁለት ሜትር የሆኑ 2 ሸንበቆዎች ሙቀቱን ለመቆጣጠር እነዚህ ግብዓቶች ያስፈልጋሉ። እንግዲህ ቅድም ይሄንን ጉድጓድ እንዳዘጋጀሽው ሌላ አሁን ደግሞ የእነዚህን ግብዓቶች አደራደራቸውን ብታሳይኝ፣ በቅደም ተከተል እንዴት እንደሚደረደሩ በምን ያህል ሴንቲሜትር በምን ያህል ውፍረት እንደሚደረደሩ እነዚህን ኮምፖስቶች ብታሳይኝና ወደ ስራ ብንገባ። ስራውን ለመጀመር አገዳውን አገዳው ይኸው እንደዚህ ነው።
አገዳው አንድ ስንዝር ነው የሚሆን? አጠቤ አገዳው ደሮ ቆስታርም ስንዝር ነው የሚሆን? ይኸው እንደ ይሄ ሞልቷል። ስንዝር አገዳዎች ሞልቷል። እንግዲህ ደግሞ ወደሚቀጥለው እንዴ፣ አንደኛ ደረጃ አረንጓዴ ቅጠላ ቅጠሎችን በ15 ሴንቲሜትር ውፍረት መደርደር። በዚህ በመቀጠል እሱ አረንጓዴ ውስጥ ይደረደር በ15 ሴንቲሜትር። አዎ ከዚህ ውጭ የሚሆን ቅጠላ ቅጠሎች አረንጓዴ የባህር ዛፍ ቅጠል፣ የጥድ ቅጠሎች እንዳይጨመሩ፣ ላስቲኮች እንዳይገቡ፣ እነዚህ ቅጠሎች አረንጓዴ እየተቸበቸቡ በመጥረቢያ ነው የሚገቡ። ሁለተኛ ደረጃ የከፍትበት ወይም ፍግን በሁለት ሴንቲሜትር ውፍረት መደርደር። ከዚህ በመቀጠል ሁለተኛ እበቶችን በጣታችን በዚች መሰረት እየለካንን እናደርሰዋለን። እሺ እስካሁን ድረስ እንግዲህ መጀመሪያ አገዳ አረግሽ፣ ከዛም ቀጥለሽ አረንጓዴ ተክሎችን አደረግሽ፣ ከዛም ቀጥለሽ እበት አደረግሽ። አሁንስ ምንድን ነው የምታረጊው? አሁን እንግዲህ ከዚህ በመቀጠል ያው ደግሞ አደርጋለሁ። በሶስተኛ ደረጃ የእንጨት አመድን በሁለት ሴንቲሜትር ውፍረት መደርደር። ልክ ነሽ። እንትኑ ነው ይህን አረንጓዴውን እበቱ እንደሸፈንኩት፣ አሁን ደግሞ እንትኑ አመዷን ደግሞ መሸፈን አለብኝ። እነስነ ሴንትር በጥ እበቱ እንዳደረጉት አመዷ ደግሞ በስነ ሴንትር በሁለት ሴንቲሜትር ይሆናል። በአራተኛ ደረጃ የጫካ አፈርን በሁለት ሴንቲሜትር መደርደር። በመቀጠል ይህን ደግሞ የጫካ አፈሮችን በሁለት አንጓ ቤቱን በአመዱ እንደሸፈንኩት፣ ይህ ደግሞ መሸፈን አለበት። አመዱ በጫካ አፈር ከዛ በመቀጠል ውሃ ማርከፍከፍና የሰውና የእንስሳት ሽንት ቢገኝ ያንን መጨመር። አመንቱን አናፈሯን አትለብሳለች። አሁን ደግሞ በሚቀጥል ደግሞ ውሃ አስከረፈከፈዋለሁ። ይሄው ይህን ውሃ ታልተከፈከፈ ኮንበስ ቢሰራም ቢደረደርም ውሃ አልባ አይብላላም። ይሄው ውሃውን እየኮፈኮፍ ነው እንደዚህ እያደረጉ፣ በጣም ውሃ ያስፈልገዋል። ይሄው እንግዲህ ውሃ እያርከፈከፍ እንግዲህ ደግሞ መቀጠል፣ ድጋሜ ደግሞ አረንጓዴ ቅጠሎችን መድገም እንደዚህ አድርጎ ይኸው በይህን ደግሞ በ15 ሳንቲም አረንጓዴ ቅጠሎችን ደግሞ
መደርደር ማጥበቅ እንደ እንት እንደ ፍንት እንዳይሉ መተምተም ነው። እዚያ በኋላ ደግሞ ቦቶችን በበላይ እናለብሳቸዋለን። በሚቀጥል እዚህ በሚቀጥለው ደግሞ አመድ ይጨምርበታለሁ። ይህም በመቀጠል እዚህ በላይ ደግሞ አመዱን ታደረግ፣ ወዲያ ደግሞ የጫካ አፈር አደርጋለሁ። ይኸው በዚህ መልኩ በመቀጠል አይወልሽ ሆን አርከፈኩ። ይሁዋ ደግሞ ይቀጥላል። ይኸው ጨርሻለሁ። ሶስተኛውን ድርድር ደግሞ ይኸው በዚህ መልኩ ደግሞ እያደረኩ እሄዳለሁ። ይህን ሳየው ጨርሻለሁ። አያል እንግዲህ እስካሁን ድረስ ይሄንን ሰርተሽ አሳይተሽናል። አሁን ይሄን በምንሰራበት ጊዜ መጀመሪያ ጉድጓዱን ቆፈርሽ። ጉድጓዱን በ20 ሴንቲሜትር ያው አንቺ የሰራሽው ይሄ ከመሬት በላይ የሚባለው ኮምፖስት ነው። አሁን ይሄን ከሰራሽ በኋላ መጀመሪያ ጉድጓዱን ቆፈርሽ አዘጋጀሽ በ20 ሴንቲሜትር ካዘጋጀሽ በኋላ አገዳውን ከ15 እስከ 20 በሚሆን በ20 ሴንቲሜትር ደረደርሽ። በ15 ሴንቲሜትር አረንጓዴ ተክሎችን ደረደርሽ። ከዛ እበቶችን በ2 ሴንቲሜትር ደረደርሽ። እንደገና አመዶችን በ2 ሴንቲሜትር ደረደርሽ። ከዛም የጫካ አፈሩን በ2 ሴንቲሜትር ደርድረሽ ውሃ አርገሽ ከዛ በላይ እንዳለ ድግግሞሹን እያረግሽ እስካሁን ድረስ ሰርተሻል። ከዚህ በኋላ ይሄ ኮምፖስት ሲያልቅ የምታረጊው ምንድን ነው? አሁን ባሳጊውሽ እንደዚህ እየደረደርኩ እስከ 2 ክንድ አደርሰዋለሁ። ይኸውልሽ አያል እንግዲህ ይህንን በትኑ መሰረት ኮምፖስቱን በሚደረደረውና በመደርደር ሰርተሽ ጨርሰሻል። ሁሎቹን በተራ ደርድረሽ አሁን ይህ እንግዲህ ሰርተን ጨርሰናል። ይህንም ተምትነሽ ምን ብለሽ ጨርሰሻል። ከእንግዲህ በኋላ የሚቀሩሽ ነገሮች ምንድን ናቸው? በመቀጠል አሁን የውስጥና የውጭ ሽፋን እናደርጋለን። ያቀጥለን ደግሞ የሙቀት እንትን መገኛ 4 ክንድ ሸንበቆ ጥልቀት 1 ክንድ ወደ ውስጥ 4 ክንድ እንትን ማሞሱ መለኪያ ሸንበቆ አለ። ውስጡ ክፍት የሆነ እሱን ማንድ መሞጉ መብላላቱ እንዲታወቅ እንትካለው። ይኸውልሽ ይህ ነው የሚተከለው። መብላላቱንና እንዲታወቅ ሲብላላ ራሱ ሸንበቆ ይሞቃል። ጠዋት ሲያዩት ክፍቱ ይጤሳል እና ውሃ ማነሱና ለማነሱን መብላላቱን በዚህ ነው የሚታወቅ። ይኸውልሽ አያል ይሄ እንግዲህ እንደነገርሽኝ ለመብላላት ይሄ ሸንበቆ ውስጡ ክፍት የሆነና እዚህ የሚሳጥ የውሃ ማነሱን ለማወቅ መብላላቱን ለማወቅና ያው የተወሰነ ሰዓት ሳውተሽ ስታዩ ውስጡ ካልሞቀ አልተብላላም ማለት ነው። ሸንበቆ ስሩ ከሞቀ ግን እየተብላላና በጥሩ ሁኔታ ነው ያለ። ያንን ስታነሽው ካልሞቀ የውሃ ማነስ አለው።
ውሃ ታስተካከ ውሃ ታረግበትና እንዲህ ብላ ላይ ይደረጋል። አሁን ይሄን ከሰራን በኋላ የሚቀጥለው ምንድነው ምናረጋው? አልፊ እንግዲህ አንደኛ ሽፋን ያስፈልገዋል። ይሄ ደንብ አርጎ ሽፋን ያስፈልገዋል። ዶሮችም እንዳይፈነጭሩት። ዶሮች ደግሞ ይሄን ተፈነጭሩ ደግሞ ለበሽታ ይጋለጣሉ። ይሄ በደንብ መሸፈን አለበት። እንደገና ደግሞ የላይ ዳስ ይሰራለታል። አሁን ይሄን እንደዚህ ያደረኩ መሸፈነው ነው። ይህ በደንብ ተሸፈነ ሁሉም ነገር አይጋለጥም። በጣም ደግሞ ይብላላል፣ እፍነት ይፈልጋል። ይሄው የኑጋ ገዳም ቢገኝ ይህ በደንብ ይሸፈናል። ደረቅ ያሉ አገዶች እርጥብ እርጥብ አይሸፈንም። የኑጋ ገዳዎችን እያደረጉ እንደዚህ እያደረጉ መሸፈን ነው። ይህ እንደዚህ እያደረጉ ውሃም ካተፈቀፉበት በጣም ጠቃሚ ኮንበት። ምክንያቱ ለምን ይመስልሻል? ደረቅ የሚሸፈንበት? አይ ደረቅ የሚሸፈንበትማ ጥሩ ነው። ይሄ እርጥቡ ግን ነው፣ እንደገና ወደ ሌላ ነው የሚቀየር። ይሄ ግና ጥሩ ነው፣ በደረቅ መሸፈኑ በጣም ቆንጆ ነው። ያው በደንብ ለፀሐይ እንዲከላከል የውጭ ዳስ እየተሰራ ነው እና ያው እየሰራንን ያለንን ንፋስ እንዲከላከል ፀሐይንም እንዳይመታው እየሰራንን ያለንን። በሉ ስሩት። እንግዲህ ለኮምፖስቱ የውጭም የውስጥም ዳስ ሰርተሻል። ይሄን ከሰራሽ በኋላ ግን የምታደርጊለት እንክብካቤ ለኮምፖስቱ ምንድን ነው? ያው እንግዲህ በሚቀጥለው ጉድጓድ ይቆፈራል። ያን ወደዚያ ጉድጓድ አገላብጦ አርባ እንትን ሰላሳ በሰላሳ አርስት 45 ቀን ይገላበጣል። አገላብጦ ጥቅም በደንብ እንዲውል ሲገላበጥ ደግሞ ሲብላላ ልክ አፈሩ ቡና ይመስላል። የቡና ዶቄት ነው ይመስል አያል። እንግዲህ ይሄን ማዳበሪያ በጥሩ ሁኔታ ሰርተሻል። የእኛም እንግዲህ ሞዴል አርሶ አደራችን ነሽ። በአንቺ ስር ሌላ አርሶ አደሮች ታፈር ያለሽ የሚል ግምት አለን። ለወደፊቱም በርትተሽ ሌላ አንቺን የሚከተሉ ተከታይ አርሶ አደሮች እንድታፈሪ ያው እንትን ምስጋና እያቀረብኩ ነው። እንግዲህ ደግሞ አንቺ የምትሰጪው መልእክት ካለ? እኔ ጥቅሙ መዳበሪያ ይሄ ኮምፖስት በጣም ጥቅም ነው ላሉት ጎረቤቶች ሁላ ለማስተማር እችላለሁ። ኮምፖስት ማለት የቤቱን ወጭ የሚያስቀር ነው። ትልቁ ነገር አሁን በኮምፖስት የተዘራ እህል በጣም አይደርቅም፣ ከሉ ፍሬ ያፈራል፣ ቶሎ አይደርቅም። ለአምስት ለስድስት አመት ጠቃሚ ይህ ለቤታችን በጣም ጥቅም ነው። ጠንክሮ ለሰራው ገበሬ ይጠቅማል። በጣም እኔም አመሰግናለሁ። እየመጣሽ እኔን ይህን ለማስተማር ደስ ይለኛል። በጣም አመሰግንሻለሁ። እኔም እንግዲህ እየመጣሽ አይዞሽ እያልሽ መጎብኘት አለብሽ። እኔም ደግሞ በጣም አመሰግንሻለሁ። በጣም ነው ማመሰግን። ይህን ያልኩሽን ተግባር ተቀብለሽ በመተግበርሽ ለሌሎች አርሶ አደሮችን ሞዴል በመሆንሽ በጣም እጅግ በጣም ነው እኔም ለማስተማር በጣም አመሰግናለሁ።